سلام تينا يستلن ود تملكاشو تشاتشن اندامن سنبتا تشوهال اجيكامناتشن اهون جمروال بزاري با اجيكامناتشن ازي مسكالا داوباينو يتغنينو زي تغنينبت مكنياتا اللي مكنياتو دقمو سعالي يوهانس بايو نو يوهانس بايو باللفوتا السرا متات يسرهاتشون سراوش ليتا اقرب دانو كذا باشاقر دقمو بس الگزويوز عبركتو دقافين براتشون سوچم لما مسجن زيجي تاسنا رتشالو تغابزو اللي نعلن نعم الزاو تغنيا ودوست انزلك علن من زيجيستو تشالو سئلو تشونو مابرن الملكة علن نانتا بچا عبراتشون كوي ملكام قزيون الله Thank you. من እንዳለህ እዚህ ምን ምን ዝግጅቶች እንደሚደረጉ እስኪ አጠራ አድርገን ንገረን በኋላ ደግሞ አብረን ከተመልካቾች ጋር እናያቸዋለን እሺ የዛሬው ዋናኛው ፕሮግራማችን እንደ ስሙ ምስጋና ነው በሰል ህይወቴ ረጅም አመትን አስቆጥሬያለሁ ኦልሞስት እድሜ ሙሉ ከሰል ጋር ነኝ ብዬ ማውራት እችላለሁ ግን ፕሮፌሽናል ሆኜ ስቱዲዮ ኖሮኝ መስራት ከጀመርኩ ከዩኒቨርሲቲ ከተመረኩ በኋላ 10 አመት ሆኖኛል ኦልሞስት ወደ 11 አመት እየተጣረብኩ ነው እሱኛውን እናከብርበት አመት ነው ከዛ ቀጥሎ ደግሞ በ10 አመት ውስጥ እንዳልኩ የተሳሉት ስዕሎች የነበሩኝን ስዕሎች የተመረጡትን 60ዎቹን ስዕሎች መርጠን በመጽሐፍ መልክ ታትሞ እንደምታዩ በእኛ እንትን በቆዳ ተለብጦ በደንብ በሚያምር መልኩ ለአብሮኝ ላሉ ሰዎች ከየቀረባል አንድ ገጽ በረከት ነው ወደኋላ አብረን እናስመርቀዋለን ማለት ነው አብረን እናስመርቀናል ማለት ነው ሌላኛው ደግሞ በመጽሐፎቹ ላይ ግጥም አለ ስለ ስዕል ተወርቷል እነሱ መድረክ ላይ በደንብ ይቀርባሉ ማለት ነው ዋው ከዛ እናመሰግናለን ይባላል በደንብ ስዕልን ስላለን አብረን ስዕልን ደግሞ እንዴት ነው መሳል የሚቻለው የሚለውን ነገር እንደ መዝናኛ ነገር አድርገን በትንሹ ለተመልካቾቻችን እናሳያለን አዚም አብረውን እንግዶቻችን አብረውን ይስላሉ ማለት ነው እንግዲህ ተመልካቾቻችን ዮሐንስ ባየን የሚያቁትም አሉ ባዩን የሚያቁትም አሉ ማያውቁትም አሉ የስዕል ስራዎቹን በመቋደስ እንጀምር መሰለኝ የስዕል ስራዎቻችን ቀደም ያላነሳውል ነገር ነው ዋነኛው ደግሞ ሌላው አመሰግናለሁ ስላችሁ ባዶጄንም አይደለም የመጣሁት ወደ 14 15 የሚጠጉ በደንብ አሁኑን እድሜን የሚያማክሉ ስራዎች አቅርበንላችኋል እነሱን ለተመልካቾቻችን መጋበዝ እንችላለን እንመልከታቸው እሺ ለመድረክ ነው እንትን ያልከው በጣም ደስ ይላል ያው ለስዕሉም ክብርም ስለሆነ እስካሁንም አብሮኝ ነው ያለው እኔም አብሬው ነው ያለሁትና ለክብሩም ሲባል ደስ ይላል ለእናንተ ለተመልካቾቻችን ነው የመጀመሪያው እንግዳ እንደዚህ እናድርገው እሺ ደስ ይለኛል ዋው ፍትለፍት ያለው ስዕል ራሱ ድንቅ ነው ገና ከመጀመሪያው ያስደነግጣል አይደል በጣም በጣም የፍሬሙም ትልቀት ተለየ ስሜት አለ እውነት ነው የሚጋባ በደንብ ሙቀቱ ያለው ወዲያው ካች የሚያረግ ቀለም አጠቃቀሙ ስኪን ጋራን ስለዚህ ሰል ይሄኛው ከርሱ ሲንጀምር እምነት ፍቅር ተስፋ ሶስቱ የመጽሐፍ ቅዱስ ቃሎች እንዴት ነው ዲስክራይብ ላረጋቸው የምችለው እንደ ቪዥዋል አርቲስትነቴ እንዴት ነው መግለጽ የምችለው የሚለውን ነገር ነው የገለጽኩባቸው የምናየው ነገር አሁን ለምሳሌ ልክ ስንንሳፈፍ እንትን ስንል የሆነ ምርኩዝ አለኝ ብለህ ማመን ነው እና እሱኛው ነገር እዚህ ጋር እናየዋለን እና ያለ ምንም ምርኩዝ እዚህ ጋር መንሳፈፍ ይችላል ማመን ነው የሆነ ነገር ማመን ነው እሱኛው እምነት ብለን እንገልጸዋለን ሌላው ደግሞ ፍቅር ነው ፍቅር አታችመንት ነው ሆነ ነገር ጋር ያለን አታችመንት ነው ሰው ለሰው ሊሆን ይችላል ሰው ከጽዋት ጋር ሊሆን ይችላል ሰው ከእንስሳት ጋር ሊሆን ይችላል ከተለያየ ነገር ከተፈጥሮ ጋር ሊሆን ይችላል አታችመንት ነው አታችመንቱ እዚህ ጋር ያያየነው ነው የፍቅርን አታችመንት እዚህ ጋር ያያየነው ነው
እዚህ ጋርም እንደዚሁ አታችመንት ነው ከሆነ ነገር ጋር ፍቅር ሞደቅ እሱኛው ነገር ነው ሌላው ተስፋ ምን ነው ተስፋን የሆነ ነገር በርቀት እና ያዋለን ተስፋ ይመጣልናል ብለን እናስበው ነገር ርቀቱ ደብዙ እሱ ነገር አብሮ ይገልጻልናል ማለት ነው ስለዚህ እነዚህ ነገሮች እምነት ፍቅር ተስፋ ቪዥዋሊ እንዴት ነው የምገልጸው የሚለውን ነገር እሱ ነገር ያስቀምጥኩበት መንገድ ነው እቺኛው ስላችን ደሞ እኔ ሁሉንም ወዳቸዋለሁ እቺኛውንም በደንብ ወዳታለሁ ማለት ያው ከልጅ ልጅ መለየት በጣም ከባድ ነው ግን ሐሳቡ ግቡ መጥቷል አልመጣም የሚባለው ነገር አለ ስለላይና ሐሳቤ ግቡ መጥቶልኛል ብዬ ማስበው ነገር ነው ይሄኛው ከርዕሱ እንደመጀመራችን ስለት ለማድረስ ነው ስለስለት በጣም ብዙ ነገር እናስባለንና አብሶ በየሃይማኖታችን ምናልባት የምንከተለው መንገድ ይኖራል አኔ በሚከተለው መንገድ ግን ስለትን ልክ ሲደርስልህ ያለው ይሄ ቋንቋ ነው መግባቢያ ቋንቋ ነው ከእግዚአብሔር ጋር የምትግባባበት ቋንቋ ነው ቃል የምትገባበት ቋንቋ ነው እና ልክ እሱኛው ነገር ሆኖልህ ሄደህ ያንን ነገር ስታበራ ነው አሁን እዚህ ጋር ያያናት ያለ ነው ማለት ነው ከፈጣሪ ጋር ያለውን ንግግር ነው ምስጋና ዋናው ሐሳቡም ይሄው ነው አመሰግናለሁ ነው ከረሱም አጠቃላይ ከስሉም ከኤግዚቢሽኑም ሐሳብ ጋር እሱኛው ነው የሚሄደው ቀጣ አባባላም ራሱ የሚገልጸው ነገር ይኖራል ያሰማው አው ቆም ያለው በአንተ ድጋፍ ቆም ያለው የሚለውን ነገር ነው እሱ ማብረው የሚያብራራል በጣም ደስ ይላሉ ቀደም በዚህኛው ምሰል እንዳወራ ነው የቀለም አመራረጥ አሉ ጨለማው እንዳለ ሆኖ ደግሞ ተስፋ የሚሰጥ ብርሃንም አብሮት ያለ ነገር ነውና በጣም ደስ ይላል በጣም በርካታ ድንቅ የሆኑ ስዕሎችን ተመልክተናል ተመልካቾቻችንም እንዳያችኋቸው በጣም ውብ የሆኑ ስራዎች ናቸው ዛሬ ለእይታ የቀረቡት ዮሐንስ እንግዲህ የስዕል ስራ ዘርፈ ብዙ ነው ራሱን የቻለ ያሳሳል ዘዴ ያለው አንተ የምትከተለው ያሳሳል ዘዴ ምንም ይባለው ነው የኔ ያሳሳል ዘዴ እንደምታዩት ከሆነ እውነታዊ ወይም ደግሞ ሪያሊዝምን የተከተለ ያሳሳል ዘዴ ነው ግን ሪያሊዝምንም ቢከተልም ግን የተወሰኑ ፋንታሳይዝ ማደረጋቸው ነገሮች ከሪያሊዝም ወይም ደግሞ እውነታዊ ከሆኑ ነገሮች ትንሽ ፈንገጥ ብሎ የሚወጣ አይነት ነገር አለ ግን እንደምታዩት አብዛኛው ነገር ሪያሊዝም ነው ወይም ደግሞ እውነታዊ ያሳሳል ዘይቤ ነው የሚከተለው ብዙዎች ስዕልን ሲስሉ የሚጠቀሟቸው የራሳቸው የሆነ መስመሮች ይኖራሉ ምሳሌ እኔ በህይወቴ ካየኋቸው ከተከተልኳቸው መስመሮችን ለስዕል የሚጠቀሙ ሰዎች አሉ የሴትን ቅርጽ ለስዕል የሚጠቀሙ አሉ አንተ በብዛት ባመዛኙ የምትጠቀመው ምን ነው ስዕሎች ላይ በጣም ከባድ ጥያቄ ነው ሐሳቡን ሊገልጽ የሚችሉ ነገሮች ናቸው በብዛት ቀለሞችን ነው እኔ የምጠቀማቸውና ቀለሞች በደንብ ብዙ ሐሳቦችን ይገልጹልኛል ብዬ አስባለሁ እንዳየሁት ቀለሞችን በደንብ መልእክትን ለማስተላለፍ ተጠቀምባቸዋለሁ ስዕሎች ላይ የስዕል የጥበብ ስራ በአጠቃላይ ከሰዎች ጋር በደንብ ያገናኛል መገናኘትም ይጠይቃልና ከሌሎች ሰዓሊያን ጋር ያለ ህብረት ግንኙነት ምን ይመስላል እርግጥ ስቱዲዮ ውስጥ ብዙን ሰዓት እንደምታሳልፉ አቃለሁ ከሱ ባለፈ ግን ሪፍሬሽመንትም ስለሚፈልግ እንዴት ነው አሁን ለምሳሌ እንዳልከው ነው ስዕል የብቻ ስራ ነው በብዛት አብዛኛውን ጊዜ ስቱዲዮ ውስጥ ራስ መሽገር መስራው ስራ ነው ረጅሙን ጊዜ እዛ ነው የምታሳልፈው ከሱ በተጨማሪ ግን ስለ ስዕሎች ስለ ሐሳቦች ስለ ተለያዩ ማህበራዊ ሐሳቦች ማወራቸው ወዳጆች አሉ ከነሱ መካከል አሁን ዛሬ አብሮን ያለው ብሩኬሽ ጥላ ነው እሱን አስተዋውቀህና ደሞ እሱም ደሞ ስለ አርቶ ያለውና አመለካከት ግልጽ አድርጎ ይነግራል እሺ ሰላም አሎ ሰላም ነው ሁሉ ሰላም ሩኬ ያልኩ ወዳጄ እሱ ነው አዎ እሺ ከረጅም ይጨብጣል ስንት ተገናኘን እንግዲህ ቀደም ሲል ስናወራ ያው የስዕል ስራ ስቱዲዮ ውስጥ ረጅም ጊዜ በብቻኝነት የሚሰራ ስራ ነው እንደሚታወቀው ከዛ ባሻገር ግን ደግሞ የግንኙነትም ስራ ነው የጥበብ ስራ ለከ ነው እርስ በርስ ካልተገናኙም ይሆናል አዎ ተለያዩ ነገሮችና
ለዛ ቢስጠይቀው ብሩኬን ቀርበዋለሁ ስለ ስዕሎቻችን እናወራለን ስለ ስዕል ሐሳብ በደንብ እናወራለን አለኝ ስለ መጀመሪያው ግንኙነታችሁ ስላላችሁ ቅርበት እናው እሺ እኔ የሚገርም ነገር የመጀመሪያ ኤግዚቢሽን ላይ መጥቶ ነበር ተማሪ ያለ እና ቅርብ ጊዜ ነው ነገረኝ አላቅም ነበር እንደመጣ አባረ ከዛ በኋላ ስራዎቹንም ማየት ጀመርኩ አሳየኝ ከዛ በቃ በጣም እንዴት ነው አንዴ ተውቀ ማትለያዩ አይነት ነገር አለ አይደል ማለት በብዙ ነገር የምትገናኘው ስራቸውም ያገናኛቸዋል አዎ እና ደግሞ ብዙ ነገር እንረዳዳበት እንደ ሰዓሊነታችን በሐሳብም በተለያዩ ነገሮችም ምንደጋገፈበት ምናድግበት ሁኔታዎችን ነው ከዛ በኋላ የተፈጠረው በጣም ደስ ይላል እንግዲህ የዮሐንስ ስራዎች በጣም የሚያማምሩ ስራዎች ናቸው በጣም እኔ እንደ ተመልካች አንተ ደግሞ እንደ ባለሙያ በስዕል ውስጥ እንዳለ ሰው የዮሐንስን ስራዎች እንዴት ትገልጻቸዋለህ የዮሐንስን ስራዎች ብዙዎቹን በሂደታቸው ነው መወዳቸው ስቱዲዮ ውስጥ እንግዲህ ሄጂ ካዩዋቸው ጀምሮ ከድሮዎቹ ጀምሮ በኮላጅ የሚሰራቸው አሉ በጥቁርና ነጭ የሚሰራቸው አሉ ሴቶች ላይ ትኩረት አድርጎ የሚሰራቸው ስራዎች አሉ እንዲሁም ደግሞ የተለያዩ ሐሳቦች ላይ በተለይ ቤተክርስቲያኖች ላይ መሰረቱን አድርጎ ዋና ሐሳቡን አድርጎ የሚሰራቸው ብዙ ስራዎች አሉ እና እነዛ ስራዎች በጣም ደስ የሚሉ ህይወት ያላቸው ድርሰት ያላቸው የሚነበቡ የሚታዩ ስራዎች ናቸውና ያ በጣም ደስ ይለኛል ከሁሉም ግን መወደለት ስራዎች የቤተክርስቲያኖቹ ስራዎች አብዛኞቹ በጣም ትልቅ ድርሰት ያላቸው እንግዲህ ለመጨረሻ ይሆነን ዘንድ እንደ ሰዓሊም እንደ ጓደኛም ዛሬ ላይ ደርሷል 10 አመታትን ፕሮፌሽናል ሰዓሊነት ለነገውስ ምን ትመኝለታል በጣም ትልቅ ምኞት ምኞት እውነት ስራዎቹ በጣም ማደግ የሚችሉ ናቸው በዛ ላይ ደግሞ በመኖርም አይቻቸዋለሁ ከሱ ጋር በመሆን ማለት ነው ከየት የት እንደመጣ ከየት እንዴት እንዳደጉ በብዙ ነገር ማለት ነው በስዕልነታቸው ብቻ ሳይሆን በዊዝደምም ጭምር ማለት ነው እያደጉ እየተለቁ እየሰፉ ምናምን የመጡትና ያ ስፋት እንዲጨምርለት ነው የምመኘው የበለጠ እንዲበዛ የሚሰራው ነገር የዛሬ 20 አመት ልክ ከዚህ በሰፋ መልኩ ብዙ ስራዎችን ሰርቶ በጣም ለ20ኛ አመቱ እንዲበቃ ነው የምመኝለት ብዙ ሰዓሊዎች ጋር የማይገኝ አንዱን ልታገኘው ትችላለህ አንዱን ደግሞ ልታጣው ትችላለህ ዮሐንስ ጋር ግን እነዚህ ነገሮች አንድ ላይ ተቀናብረው መኖራቸው በጣም እድለኛ ነው ይሄ ነገሩ ሳይጠፋ እንዲቀጥል ነው የምመኝለት በጣም እናመሰግናለን ኦኬ እኔም በጣም አመሰግናለሁ ምንም እንዲሰምር እኛ ምን እንመኛለን አዎ በጣም ሰላም ነው እስክንድርና ጋሽ ውሸት ይባላል እሺ ገና ስለ ፕሮፌሽናሊዝም እንደጀመር ስለዚህ አምኖብኝ ያልተሰ ያሳምነኛል ወዱ አለ ብዙ ይናገራለው ስለ ይገዙ ፕሮጀክት እናደርጋለን እንሳቸው ጋሽ ውሸት ይባላል በጣም ደስ ይላል ጋሽ ውሸት እንዴት ነው ደህና ነኝ ሰላም ነው ዘሪ መስከን እስኪ ስለ መጀመሪያው ጊዜ ይንገሩ እሱ ጋር ስለተገናኙ በ2007 ዓመተ ምህረት ነው እንደ አውሮፓ እንደ ኢትዮጵያ አቆጣጣ ሽራተን ትልቁ ቦልሩም ውስጥ ጅግ በጣም በርካታ የሆኑ ታዋቂ ሰዓሊያን አመታዊ የስዕል ኤግዚቢሽን ሲካሄድ ሉልሰጋ ደረታ ጓደኛዬ ሮተሪያን አብረን ሜምበር ነው አሊያንስ ፍራንሲስ ሲያቀርብ
ብዙ ጊዜ ይጠራናል እና የዞርን ስንጎበኝ አንድ ሁለት ብሎክ ዞሬ ሶስተኛው ላይ ስደርስ ርምጄን ቀጥ ያደረገና ውስጤ የሰነጠቀ ነገር ክፍል ለፊቴ ተሰደዋል እና ሳይ ልጄ ነች በግሃር ልጄ ነች ምናገረውንም ነገር አላቅም ዳኒ እንዴ ትጀልችም እንዴ ነው ያለኝ አቶ ዳንኤል እንደሱ አለኝ ሊንጃ ከየት እንዳገኘት አላ ሳሊው ማን ዮሐንስ ዲ ካለ ጥሩልኝ ተፈለገ ነስተባብረው ልጅ የሱን እንትን ያስተዋውቃል ሌላም እኮ አለች አለና ሁለተኛው ጋር ሲወስደኝ የሁለት አመት ተኩል ልዩነት ሆነ ሁለቱም ልጆች የኔ ልጆች ናቸው በማግስቱ በተሰበው ሙሉ ሰብስቤ ጀመጣሁ በሙሉ ልጄ ሶስት ሁለተኛው ልጄ ባለቤቱ ካናዳዊት ነች ሁለት ትንንሽ ልጆች አሏቸው ሁለቱ ትንንሽ ልጆች ገና አዛ ሲመጡ ሁሉም ጂጂ ቲጂ ቲጂ ያሉ ጮሆን ሳይ ማንንም ሳይነግራቸው እንደገና ወስጄ ያንንም ሳት ሺ ዞል ሶ ቲጂ ቲጂ ዋላ ያኔ መጣ ትንሽ ጸብ ተጀመረ የታግንተ ነው ልጄን ሳልካት ጋሸኔ ደምት አለ ጭራሽ አላገኘኋት ቢያንስ ፎቶግራፏን እየሰጠ ሰው አለ ተጨራሽ እዚህ ስንከራከር እናቷንም ስለሃል ማለት ነው በዚህ አይነት አምጣ አሁንም ያው በሚምለው ታቦት ማለት ነው ላረግ አልቻልኩም ሁለቱም ሲያልቅ ሰራተኞች የኛ ሰራተኞች ፒካፕ ይዘው ሄደው አምጥተው ቤት ዛሬ ዋናው ወደ ቤት መግቢያው ትልቁ መዳረሻው ላይ አንዱ ተለጥፏል ሁለተኛዋ ዛሬ መጽሔት ላይ ወጥቷል እሱ ሳሎኑ መጨረሻ ላይ ተለጥፏል ሁለቱም ከኔ አይለይ ለልጄ ግን ቃል የገባሁላት አንዱ ከፍ ያለው ትምርትሽን ጨርሰሽ ለወግ ለማረግ ስትበቂ ያን ለት መድረክ ላይ ሰጥሻል አንዱ ግን እስከ ህይወት ፍጻሜ ከኔ ጋር ይኖራል ያኔ በውርስ መልስ ታገኛለሽ ነው ያልኳት ዮሐንስ ምመኝለት እድሜ ጤንነት ይስጥህ ይሄንን ቀኝ እጅህን ደግሞ ከቁርጡ ማት ያድል አሜን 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 ለላብንም በጣም ደስ ይላል በጣም እናመሰግናለን እንግዲህ እርሶም ደግሞ ልክ ከመነሻው አብረውት እንደነበሩ ከዚህም በኋላ አብረው ይዘልቃሉ ተስፋ እናደርጋለን እናመሰግናለን ብሏል እሱ እዚህ ደግሞ ሌላ ለየት ያለ ሰላም እስካሁን ካየናቸው ከመጣንባቸው ትንሽ ሐሳቡም ጠንከር ያለ ሐሳብ ታሪክን ያወጀ ወደ ኋላ በደንብ የሚመልሰን ነገር ነው ያ አንድ ሽማግሌ ካራክተር የሚያወራው ወሬ ነው እስላይና አሁን ሁሉንም ነገር ስለ እንደ ተመልካቹ ሲገለጽ ጥሩ ነው ስለሆነ እስካሁን ያወራናቸው ነገሮች አሉ። እዚህኛው ላይ ደግሞ ተመልካቾቻችን እየራሳቸው ነገር ይፈልጋሉ። መቼም ሁሉም ስራ ኢኒሼሽን ይፈልጋል። አንዳንዴ ሰው ሊሆን ይችላል ደግፎ የሚያቆብ አንዳንዴ ደግሞ ሐሳብ ምኞት ሊሆን ይችላልና ለዮሐንስ እዚህ መድረስ ትልቁ ድርሻ ወይም ትልቁ ድጋፍ የሆነው ነገር ምንድነው? ግለሰብ አለ ወይስ ሐሳብ ነው? ከሁሉም በፊት እግዚአብሔር አለ። እግዚአብሔር ይመስገን ማለት እዚህ ያደረሰኝ እግዚአብሔር ነው። እግዚአብሔር ይመስገን። ከዛ በኋላ ሁሉት ለመናገር እኔ በሰው የታደልኩ ነኝ ብዬ አስባለሁና በደንብ ሰው ሰጥቶኛልና ከልጅነት ጀምሮ እስካሁን ድረስ የሰው ፍቅር ሰጥቶኛል። እግዚአብሔር ይመስገንና ሰዎች አሉ፣ ቤተሰቦች አሉ፣ ጓደኞች አሉ፣ በስራ ማብሬ ማቃቸው ሰዎች አሉ። አሁን ዛሬ ዋናው ማሳቡ መስጋና ስለሆነ ሁሉንም ለማመስገን ነው። ግን እንዳጋጣሚ ሆኖ የጻፍነው መጽሐፍ ላይ እኔ ስዕሉንም ስስል የታተመው መጽሐፍ ላይ እንዳልኩ 60 በላይ ስዕሎች አሉበት እስካሁን ከሰልኳቸው ውስጥ የተመረጡ እሱኛው መጽሐፍ ላይ ለስዕሎቹ ከድሮ ጀምሮ ግጥም የሚገጥምላቸው ታላቅ ወንድም ያለ
እሱኛው ምናልባት ላስተዋውቀህና ክንፈባዩ ይባላል እሱ ደግሞ ላስተዋውቀስ እሺ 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 እዚሁ ነው መሰለ ያለው ጤና ይስጥልን እንደምን አለ ሰላም ነው እንግዲህ የዮሐንስን ልዩ ዝግጅት እየተመለከተን እንገኛለን ቀደም ሲል እንደገለጸልኝ ስዕሎቹን ያዘ መጽሐፍም ዛሬ ለህትመት ይበቃል ይመረቃል መጽሐፎቹ ላይ ስንኞች እንዳሉ ገለጸልኝና ወንድሜ ነው ስንኞችን ያሰፈራቸው አለ ከቤተሰብ ነው ጥበቡ ይያሰብኩኝ እ እንግዲህ ይሆናል ያው በመጀመሪያ ደረጃ ዮሐንስ ብለው በስዕሉ ወደረማ ይገኝለት ነው ወንድሜ ስለሆነ ሳይሆን እንግዲህ ብዙሃን የሚመስክሩለት ነው አዎ የምናየው ነገር ነው ስራዎቹም የሚመስክሩ ስለሆነ ይታወቃልና ለም ያስደሙ ስዕሎች ናቸው እነዛን ስዕሎች ሳይኔ ያው የተወሰነ ትንሽ ጽሑፎችን ሞካክራለሁና የሆነ ወቅት ላይ እንደዚህ ያወራል እሺ ጽሑፎቹን ለምንና ሰሎቹን እነሻ አርገን አንዳንድ ጽሑፎችን ሞክርም ማለት እንደውም ሐሳባችን ጻፊ ነበርና አሁን ያው ይዛሬው እንደ ጅምር ይሆነ ከተብዙ ሐሳቦች ይኖራሉ ለሰሎቹ እነሻ መስሎቹ እነሻ ማድረግ ግን የተለያዩ ጽሑፎችን ጽፈናል እዚህ መጻፎቹም ላይ ያሉናቸው በተወሰነ ይገልጻቸዋል ብዬ አስባለሁ የተጻፉ ጽሑፍና ሰሎቹ ስለ መጻፍ ከተነሳይ ቀር የታተመውን ህትመት አብረን እንመለከተስ በደስታ ወደዛው እናቀና እሺ በርካታ ስዕሎች ናቸው ያሉት በጽሑፍ ደረጃም በጣም ብዙ ጽሑፎች ናቸው እንትናስ ግን ለዚህ ቮሊዩም እንዲሆን ብቻ የተወሰነ ተመርጠው ነው የተቀመጡት እንደምታያቸው ስዕሎቹ በጣም አትራክቲቭ ናቸው ያን በምን እንትራስ ነው ጽሑፎቹንም እንትን ያለው እዚህ ላይ የሚተለያዩ ባለሙያዎች አስተያየት ሰጥተውታል መጽሐፉን እንደ መጽሐፍ ቮሊዩም ስናየው በርካታ ነገሮች እንደያዘው ዝም ብሎ መጽሐፍ ነው ብቻ ብለ የምትተው ነገርም አለ ምክንያቱም ከጥራዙ ጀምረ ስታየው ብታስቀምጣው አዎ የቆዳ ነው ጥራዙ ለረጅም ጊዜ ሊቀመጥ የሚችል በቃ እንደ ቅርስ እንደ ታሪክ ልታስቀምጠው የምትችል ነው አሁን የተለያዩ ድርጅቶች ጋር ቢኖር ይሄ ድርጅቶች እዚህ ጋር አሉዋቸው ቢያሳትሙ የተለያየ ነገር ቢያስቀምጡበት ለምን ጊዜውም ሊቀጠቀምበት የሚችል ነውና ስታየው ስዕሎቹ ህትመቱን በራሱ ጥራት ያለውና ምንም እንከልታውጣለት ማትችለው ነው አው በእውነቱ በጣም ደስ ያለኝ ነገር ልክ እንደ ጥበብ ስራ ሽፋኑንም ምኑንም ለማስዋብ የሞከራችሁበት ጥረትና የዳችሁ ትርቀት በጣም አስደሳች ነው ከስነ ጽሑፍ ጋር መቅረቡ ይበልጥ ተወዳጅ ያደርገዋል ብዬ አስባለሁ ስዕሎችን ከዚህ በፊትም ለመመልከት እድሉን አግኝቼ ነበር በቅድም ወንድምህ እንዳለው ነው በስዕሎቹ አጥታም በጣም ድንቅ ናቸው እንግዲህ ከልጅነት ጀመርን መነሻህን አደረግን ከዛ 10 አመት በፕሮፌሽናል መንገድ ተጓዝን ዛሬ በዛ ጉዞ ውስጥ የነበሩትን ሰዎች ልናመሰግን እንዲሁም ይሄን የመሰለ መጽሐፍ ልናስመርቅ ተገናኘን ጉዞ አይደል ይቀጥላል ማለት ነው ስለዚህ ዮሐንስ ቀጣይ ደረጃው ምንድነው ቀጣይ ሐሳቡ ምንድነው ቀጣዩ እስካሁን ድረስ የመጣንበት መንገድ አለ ያገዙን ሰዎች ዛሬ እናመሰግናለን ለቀጣይ ማብሮኝ እንደሚሆኑ ቃል ማስገባበት አንደኛው መንገድ ነው እሱን ተከትሎ አሁን እስካሁን አገር አቀፍ ላይ በጣም ብዙ የሚባሉ ወደ 20 ጠጉ ኤግዚቢሽኖችን አቀርባለን አሁን ኢንተርናሽናል የሆኑ ኤግዚቢሽኖችን እየተነጋገርን ነው በቅርቡ ፓታር በጣም ጥሩ በጣም ደስ ይላል እንሻገራለን ብለን አስባለሁ በጣም ደስ ይላል እንግዲህ የዛሬው ፕሮግራም ልዩ ነው እስካሁን ብዙ ነገሮችን ተመልክተናል የመጨረሻ ፕሮግራማችን የሚሆን አንድ ነገር ያለ ይመስለኛል ስለ አብረን እንሰላለን ስለ አብረን እንሰላለን